የዩቱብ ወዳጆቼ በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለረዥም ጊዜ ዩቱብ ላይ ቪዲዮ መልቀቅ አቁሜ ነበረ። ነገሮች ቪዲዮ ለመስራት አልተመቻቸልኝም ነበረ። ሌላው ነገር ደግሞ ያው ብዙዎቻችሁ እንደምታውቁት ቱርክ ውስጥ ነበረ የምኖረው። አሁን ግን እግዚአብሔር በነገር ሁሉ ረድቶኝ ከቱርክ ወደ አሜሪካ ገብቻለሁኝ። እዚህ ከመጣሁ አሁን ወደ 2 ወር ሊሆነኝ ነው። ነገሮች ሁሉ እግዚአብሔር ረድቶኝ ስለተስተካከሉልኝ ቪዲዮዎች መልቀቅ እንደ በፊቴ እጀምራለሁኝ ማለት ነው። ለዚህ አጋጣሚ ደግሞ ማለት የምፈልገው ነገር ቢኖር በቱርክ የምትገኙ ወዳጆችን ቻው ሳልል በመውጣቴ ብዙዎቻችሁ በጣም አዝናችሁብኛል። ይቅርታ ማለት እንወዳለው፣ ምክንያቱም ማለት ነበረብኝ ግን ባልጠበቅኩት ሰዓት ስኬት ስለሆነልኝ ከዚህ የተነሳ የነበረኝ አጭር ጊዜ ነበረ። በጣም ቢዚ ነበርኩኝ በእውነት እና በጣም በጣም ከልቤ ይቅርታ መጠየቅ እንወዳለሁኝ። ይቅርታ እንደምታደርጉልኝ አምናለሁ። አንዳንዶቻችሁን አውርቻችኋለሁ፣ አንዳንዶቻችሁ ደግሞ ልትናገሩኝ ፈቃደኛ እንዳልሆናችሁ ሰምቻለሁ። ይቅርታ ማለት ስላልተመቻችልኝ ነው እንጂ ማለት ሳልፈልግ ቀርቼ አይደለም፣ ወይም ቻው መባል የማይገባችሁ ሰዎች ሆናችሁ አይደለም። ነገር ግን የነበረኝ ሰዓት በጣም አጭር ሰዓት ነበረኝ። በጣምም ማስተካከል የነበረብኝ ብዙ ነገሮች ነበሩ። ስለ ከዚህ የተነሳ ነው ያላልኩት እና በጣም ይቅርታ አድርጉልኝ። ይቅር ካላችሁኝ ከታች ኮሜንት እንድትሰጡኝ ይፈልጋለሁ። ላገኛችሁና ላወራችሁ እፈልጋለሁኝ። ከዚህ ባለፈ ያው በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም በጣም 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 አመሰግናለሁ። በጣም ወዳችኋለሁ። እግዚአብሔር አብዝቶ ይባርካችሁ። ቻው።